አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተወደዳችሁ የቲጂቲ ዋድማጭን እንደምሰነበታችሁ ክፍል 12 የተውበትን ባዎች ይዤላችሁ ቀርበያለሁ አብራችሁን ቆዩ የሸር መክፈቻ እንዲህ አለኝ ልክ እንደ ወንድሜ የማየው የቅርብ ጓደኛ ነበርኝ ባለፈው ሳምንት ድንገት በመኪና አደጋ ሞቷል አላህ ይርሐመው አላህ እንዲያዝንለትና ምህረት እንዲያደርግለት ጠይቀዋለሁ ችግሩ ግን ይህ ጓደኛዬ የኢንተርኔት አውቀት የነበረው የብልግና ድርጊቶችን ማየትና ወሲብ ቀስቃሽ ፎቶዎችን በመሰብሰብ ስራው ነበር ከዚህም በላይ የብልግና ፎቶዎችን የሚሰበስብበት የራሱ የሆነ ድረገጽ አዘጋጅቷል እሱ ድረገጽ ላይ የተመዘገቡ ሰዎችም አሉት አዳዲስ የብልግና ፎቶዎችን ባገኘ ቁጥር በኢሜይላቸው ድረገጹ ራሱ አውቶማቲካሊ ይልክላቸዋል በድንገት ልጁ ሞተ ችግር የሆነብን ድረገጹን ለመዝጋት ወይንም የሆነ ነገር ለማድረግ የድረገጹን ፓስወርድ ቁጥር አለማወቅ ነው በመስጂዱ አስክሪኑ ላይ ለመስገድ እየተጠባበቅኩ ባለሁበት ሰዓት የማስበው ይህን ጉዳይ ነበር በቃሬዛ ተሸክመውት ሲሄዱ ከአስክሪኑ ጋር አብሬ ሄድኩ ቀብሩ ውስጥ ምን ይሆን የሚጠብቀው እያልኩ እያሰብኩ ነው የብልግና ፎቶዎች ሐስቡናላህ ወኒዕመል ወኪል ከቀብር ቦታው ደረስን መቃብሮቹ አስፈሪ ናቸው ሰዎች ቀብሩ ላይ ተሰብስበዋል የቀብሩን ውስጥ ተመለከትኩት በዚህ ውስጥ ሁኔታው እንዴት ይሆን የተወሰኑ ሰዎች ሲያለቅሱ ተመለከትኩ በውስጤ ለቅሶ ይጠቅመው ይሆን አልኩ ቀበርነውና ተተነው ሄድን ከዚያም በኋላ እናቱ በህልሟ ህፃናት ልጆች በቀብሩ ላይ ያለፉ ሲሸኑበት ተመለከትኩ ስለህልሟ ፍቺ ታጠያይቃለች ምስኪኗ እናቱ ስለ ድብቁ ጉዳዮቹ አታውቅም ስለ ህልሟ የሰማው ጊዜ በልቤ የህልሟ ፍቺ ግልጽ ነው አልኩኝ እነዚያ ቀብሩ ላይ የሚሸኑት የብልግና ፎቶዎችን የላከላቸው ሰዎች ናቸው እነሱም ደግሞ ለሚያውቃቸው ሌሎች ሰዎች ፎቶዎችን ይልካሉ እንዴት የገዘፈና አስደንጋጭ ወንጀል ነው የእነዚህን ሰዎች ሁሉ ወንጀል እንዴት ይሸከመዋል ወደ ጥመት የጠራ ከነሱ ወንጀላቸውን ምንም ሳይቀንስ የተከተሉት ሰዎች ወንጀል አምሳያ በርሱ ላይ ያለበት ብለዋል ረሱል ሰለላሁ ዐለይሂ ወሰለም መልካም ነው ለለት ጥረት አደረኩ የድረገጹን ሰርቨር ባለቤት የሆነውን ካምፓኒ ከድረገጹ ጋር ያለውን ውል እንዲያቋርጠውና ድረገጹን እንዲዘጋ ጠየቅኩት ምንም ነገር መስራት አንችልም ብለው መለሱልኝ እንደውም እውነት ነው ብለዋል ተቀበሉኝም ምክንያቱም ድረገጹ የተመዘገበበትን የሚስጥር ቁጥር አለማወቅ ነው ያ ጀማ ልጅ እኮ ሞቷል ብዬ ጮህኩባቸው ይህን ባደርግም ዞር ብለው አላዩኝም ስለ ሁኔታው እያሰላሰልኩኝ ተቀመጥኩ በፊት ስንቴ ጮህበት ነበር የሰዎችን ወንጀል እንዴት ትሸከማለህ የሸር መክፈቻ እንዴት ትሆናለህ የውመል ቂያማ ሸክሞቻቸውን ኃጢአታቸውን ትከሻህ ላይ እንዴት ትሸከማለህ እያልኩ በጣም ጮህበት ነበር ነገር ግን ንግግሬ ወደ ውስጡ ዘልቆ መግባት አልቻለም ነበር ወጣት እንደሆነና ዘና ማለት እንደሚፈልግ ይህ ስራውን ለመዝናናት ብቻ እንደሚጠቀምበት ብቻ እንደሆነ አድርጎ ያስብ ነበር አኡዙ ቢላህ ወደ ብልግና ፎቶ እንዲህ እይታ ብቻ ወደ ብልግና ፎቶ አንዲት እይታ ብቻ አይተው በዚህ ምክንያት ዝሙት ላይ የወደቁት ስንትና ስንት ወጣት ወንዶች አሉ በዚህ መልኩ ዝሙት ላይ የወደቁስ ስንትና ስንት ወጣት ሴቶች አሉ ልጁ ሞቷል ነገር ግን የውመል ቂያማ ከተመለከተው ከእያንዳንዱ እይታና እሱ ከተመለከቱት እይታዎች ከሰራቸው ዝሙትና እነሱን ከሰሩት ዝሙት ካሰራጨው ፎቶና እነሱን ባሰራጫቸው ፎቶዎች ተጠያቂ ነው ድረገጹ ፎቶዎችን ራሱ ስለሚልክ ከሞተም በኋላ የሰው ወንጀል እየተሸከመ ምን ያህል ጊዜ እንደሚቆይ አላውቅም ነገር ግን ምናልባትም አላህ ወንጀሉን ሊምረው ይችላል ሐስቡናላህ ወኒዕመል ወኪል ከእንደዚህ አይነት ነገር አላህ
ውድ አድማጮቼ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስል ነበር። በቀጣይ ፕሮግራም እስክንገናኝ በአላህ ቸርነት የዓለም ዳርቻ ሁሉ የአላህ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወራህመቱላሂ